ሰላም ሰላም እንዴት ናችሁ? የሀበሻ ጂቢቴክስ 7 የሚለው የዩቲዩብ ቻናል እንግዲህ የተለያዩ ፕሮግራሚንግ ኮርሶችን፣ ቱቶሪያሎችን፣ የተለያዩ ቴክኖሎጂ ውጤቶችን የማቀርብበት ዩቲዩብ ቻናል ነው። ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። ዛሬም ማሳያችሁ ቤዚክ ስትራክቸርስ ኦፍ C++ ኦር የC++ ቱቶሪያል ነው ማለት ነው። መጀመሪያ ማንኛውም ሰው ኮዲንግ ማድረግ ሲፈልግ ያው ከC++ ቢነሳ መሰረታዊ የፕሮግራሚንግ እውቀቶች ማግኘት ይችላል ማለት ነው። ስለዚህ ስለ ኮዲንግ ማወቅ የምትፈልጉ ሰዎች ላይክ፣ ሼር፣ ሰብስክራይብ አድርጉ። ላይክ አድርጉ፣ ሼር፣ ሰብስክራይብ አድርጉ። ስለዚህ ዛሬ C++ ወይም ከመጀመሪያው እንዴት ነው ኮዲንግ መማር የምንችለው የሚለውን እናያለን ማለት ነው። የተለያዩ ኮንሰፕቶችን በመጨመር ዲፋይን በማድረግ አዳዲስ ኮንሰፕቶችን ማንኛውም ሰው ከዜሮ ተነስቶ ስለ ፕሮግራሚንግ ማወቅ ይችላል። ቀጣይ C++ ቤዚክስ ሌታስ ስትራክቸር ኦፍ C++ ፕሮግራም ወይም የC++ ፕሮግራም ስትራክቸር ምን ይመስላል ነው። አንድ C++ ፕሮግራም ስንጽፍ ኮድ ስናደርግ እነዚህ የምታዩቸውን ስትራክቸሮች ይይዛል ማለት ነው። መጀመሪያ ዶክመንት ሴክሽን አለ። ከዛ ሊንኪንግ ሴክሽን፣ ዲፊኒሽን ሴክሽን፣ ግሎባል ዲክላሬሽን ሴክሽን፣ ክላስ ዲክላሬሽን፣ ፋንክሽን፣ ሜን ፋንክሽን እንዲሁም ሌሎች ዩዘር ዲፋይንድ የሆኑ ፋንክሽኖች አሉ ማለት ነው። ምንድናቸው እነዚህ የሚሉትን አዲስ ስለሆነ C++ የምንማር ሰዎች እያንዳንዱን ለማብራራት እንሞክራለን። አንድ ኮድ ዶክመንቴሽን ሴክሽን ሊይዝ ይችላል፣ ግን ማንዳቶሪ የሆነ ያልሆነም አለ፣ የግድ መግባት የለበትም። ዶክመንቴሽን ሴክሽን ማለት እንግዲህ ምንድነው? ኮሜንት ፓርት ነው። ኮሜንት ማለት ደግሞ አንድ ኮድ ስንጽፍ ያን እኛ የጻፍነውን ኮድ ሌላ ሰው በሚያነብበት ሰዓት ግልጽ የሆነ ተጨማሪ ኢንፎርሜሽን ስለዛ ላይንስ ኦፍ ኮድ ሊሆን ይችላል፣ ስለዛ ፕሮግራም ሊሆን ይችላል፣ ተጨማሪ መረጃ ማግኘት ሲፈልግ ነው። ግን ኮምፓይለሩ በራሱ ያንን C++ ኮምፓይለር ኢግኖር ነው የሚያደርገው። ኖርማል እንደ ሲንታክስ አይደለም፣ ኤረርም አያመጣብንም ማለት ነው። ስለዚህ ዶክመንቴሽን ሴክሽን የምንለው ኢንክሉድ ኮሜንት ፓርትስ which are ignored by compiler። እንግዲህ there are two types of comment አለ። ኮሜንት ስንጽፍ የተለያዩ አይዲያዎች ነው፣ ኮፒራይት፣ ኦተር፣ ዴት ኦፍ ኮምፓይሌሽን እንዲሁም ስለ ፐርፖዝ ኦፍ ዘ ፕሮግራም ቱ ዘ ዩዘር ምንድነው፣ ይሄ ኮድ ምንድነው የያዘው የሚለውን አብሮ ዲፋይን ያደርግልናል ማለት ነው። ስለዚህ C++ ሁለት አይነት ኮሜንት ስታይሎች አሉት። ሲንግል ላይን ኮሜንት እና መልቲ ላይን ኮሜንት የምንላቸው ናቸው። ሲንግል ላይን ኮሜንት እዚህ ጋር እንደምታዩት ደብል ፎርዋርድ ስላሽ አድርገን ከዛ የምንፈልገውን ኮሜንት እንጽፋለን። ይሄ ኮድ የአንድን ኤሪያ ካልኩሌሽን ይሰራል ልንል እንችላለን። መልቲ ላይን ኮሜንት ደግሞ ማለት ከአንድ በላይ ላይንስ ከሆነ ወይም ብዙ ኮሜንት ከሆነ የምናስገባው ፎርዋርድ ስላሽ ከዛ አስትሪክስ አድርገን መጨረሻም ይሄን መዝጋት አለብን ማለት ነው። ግን መልቲ ላይን የሆነ ኮሜንት ስንጠቀም ነው። ሲንግል ላይን እና አጭር ከሆነ ሲምፕሊ ዶክመንቴሽን ሴክሽናችንን በዚህ መጨረስ እንችላለን ማለት ነው። ከዛ ከዶክመንቴሽን ሴክሽን ቀጥሎ ሊንኪንግ ሴክሽን ነው። ሊንኪንግ ሴክሽን ደግሞ ምን ይጨመራል፣ ምን እንሰራበታለን የሚለውን አሁን ለማየት እንሞክራለን። እንግዲህ እዚህ ጋር ዲፊኒሽን ላይ እንደምታዩት here we can link the necessary files and libraries to the current file ይላል። ፎር ኤግዛምፕል ሁሌም C++ ኮድ ስንጽፍ ኢንክሉድ ዳይሬክቲቭ እንጠቀማለን። ኢንክሉድ ዳይሬክቲቭ አስገብተን we can link the necessary libraries to the current file። ለምሳሌ iostream.h የሚል እንጠቀማለን። iostream.h include iostream.h። ስለዚህ ይሄ ሊንኪንግ ሴክሽን አንዱ ኢንፑት አውትፑት ስትሪም የሚለውን ሄደር ፋይል ወይም ደግሞ ላይብረሪ አድ ማድረግ ብትፈልጉ እንዲሁም ሌሎች ላይብረሪዎች ካሉ እነሱን አድ ማድረግ ብትፈልጉ ፋይሎችን ሪድ ማድረግ ብንፈልግ ኦር ላይብረሪዎችን ማስቀመጥ ብንፈልግ እዚህ ጋር ሊንኪንግ ሴክሽን የሚል ፓርት አለ ማለት ነው። ብዙ ጊዜ ኮድ ስናደርግ የምንጀምረው እዚህ ነው። ያው ከዶክመንቴሽን ቀጥሎ ዶክመንቴሽን የግዴታ ስላልሆነ ማለት ነው። ስለዚህ ሃሽታግ ሲምቦል አለ። ከዛ ኢንክሉድ ኮድ ስንጽፍ ሞር ዲቴል እናያለን ማለት ነው። ከዛ በኋላ ዲፊኒሽን ሴክሽን ኢትስ ፖሲብል ቱ ዲፋይን ሲምቦሊክ ኮንስታንትስ። ለምሳሌ አሁን ኤሪያ ካልኩሌት ማድረግ ብትፈልጉ ኤሪያ ፎርሙላ ፓይ አር ስኩዌር ነው አይደለ? ስለዚህ ፓይ ማለት ኮንስታንት ነው። ስለዚህ ከኢንክሉድ ዳይሬክቲቭ ቀጥለን ዲፋይን የሚል ኪወርድ ተጠቅመን እዚህ ጋር
ፓይን ዲፋይን ማድረግ እንችላለን። ግን ይሄንን አንዴ ካደረግን በኋላ ይሄን ዲፊኒሽን ሴክሽን ዲፋይን ሲምቦሊክ ኮንስታንቱን ዲፋይን ካደረግን በኋላ ያ ቫሊዩ ከዛ በኋላ መቀየር አይችልም ማለት ነው። ልክ ቫሪያብል ከሆነ ግን ቫሪያብሉ የተለያየ ቫሊዎችን ሊወስድ ይችላል። እንደገና ሌላ ቫሊዩ አሳይን እናደርግለት እንችላለን። ግን እነዚህ ኮንስታንቶቹ አይቀየሩም ማለት ነው። ከዛ ቀጣይ ግሎባል ዲፊኒሽን ሴክሽኖች ካየን በኋላ ግሎባል ዲክላሬሽን ሴክሽን፣ ይሄ ማለት ደግሞ ቫሪያብሎች አሉ። ስኮፕ ኦፍ ቫሪያብል ሌላ ቱቶሪያል ላይ እናያለን። ግሎባል ቫሪያብል፣ ሎካል ቫሪያብል የምንላቸው አሉ። ከፋንክሽኖች ኦር ከሜትድ ውጭ ዲፋይን የምናደርጋቸው ፋንክሽን ቫሪያብሎች እነሱን ዲፋይን እናደርግበታለን። ቫሪያብልስ ዲክላርድ አንደር ዚስ ሴክሽን አር አቫይላብል ስራውት ዘ ፕሮግራም። ያ ማለት በዚህ ሴክሽን ላይ ዲፋይን ዲክላር ያደረግነው ቫሪያብል የትም ቦታ ወስደን መጠቀም እንችላለን። ምክንያቱም ሎካል አይደለም ግሎባል ቫሪያብል ስለሆነ ማለት ነው። አንድ ፋንክሽን ኦር ሜን ፋንክሽን ውስጥ ወይም ሌላ ፋንክሽን ውስጥ ዲፋይን የተደረጉ ቫሪያብሎች ላይፍ ታይማቸው እዛ ውስጥ ነው የሚያልቀው። ከዛ ውጭ ኮል ብናደርጋቸው አክሰስ ማድረግ አይችሉም ማለት ነው። ቀጣይ ክላስ ዲክላሬሽን ሴክሽን አለ። ይሄ ሞር ሲ ፕላስ ፕላሱ ወደ አድቫንስ ፓርቱ ኦብጀክት ኦሪየንትድ ዌይ ላይ ስንሄድ ኦብጀክት ኦሪየንትድ የሆነ ኮድ ስንጽፍ ለምሳሌ አድቫንስ ፓርት ነው ይሄ ክላስ ኦብጀክት እሱን ዲፋይን ስናደርግ ክላስ ዲክላሬሽን ሴክሽን አለ። ከዛ በተጨማሪ ፋንክሽን አለ። ፋንክሽን እንግዲህ ሜን በራሱ አንድ ዩዘር ፕሪዲፋይንድ የሆነ ፋንክሽን ነው። ሌሎችም ፋንክሽኖች አሉ። ዩዘሩ የሆነ ታስክ መስራት ሲፈልግ ዲፋይን የሚያደርጋቸው ማለት ነው። the function main which has been written in the program is an example of a function main አሁን የምንለው ሜን ፋንክሽናችን ብዙ ጊዜ እንደ ፋንክሽን ኤግዛምፕል መውሰድ ትችላላችሁ። ግን ይሄ ፋንክሽን ሌሎች ፋንክሽኖችን መስራት እንችላለን ማለት ነው። ፋንክሽን is defined as a group of instruction which are assigned a name and accessed by the name ኔም አሳይን እናደርግለታለን፣ ራሳችን የምንሰጠዋለን። ሪተርን ታይፕ አለ። ያ ማለት አሁን ለምሳሌ ኤሪያ ካልኩሌት የምናደርግ ከሆነ ኢንቲጀር አይደለም ፍሎቲንግ ፖይንት ነው ኦር ፍራክሽን እነሱን ስለሚወስድ ፍሎቲንግ ፖይንት ፍሎት ከዛ ኤሪያ ብለን ልንሰጠው እንችላለን ማለት ነው። ስለዚህ ይሄ የጀነራል ሲንታክስ ኦፍ ሲ ፕላስ ፕላስ ነው። ሪተርን ታይፕ ፋንክሽን ኔም ከዛ ስቴትመንት ኦፍ ዘ ፋንክሽን ይሆናል ማለት ነው። ይሄ ሲንታክሱ ነው። ፋንክሽን እንግዲህ is identified by the compiler with the help of parenthesis እዚህ ጋር ፓረንተሲስ የሚለውን ሲያይ ፋንክሽን እንደሆነ ይረዳል ማለት ነው ኮምፓይለሩ። እዚህ ጋር ሰሚ ኮለን ካስቀመጥን ግን ያ ስቴትመንት ነው ማለት ነው። ኦር ሲ ፕላስ ፕላስ ስቴትመንት ነው ማለት ነው። ከዛ ብሬስ አለ። በብሬስ ውስጥ ቦዲ አለ። እዛ ቦዲ ውስጥ ምንድነው የምናደርገው? የምንፈልገውን ነገር እንሰራለን ማለት ነው። እዚህ ጋር ሞር ኮድ ፓርት 2 ላይ ስንሰራ ሞር ዲቴል ግልጽ ይሆንላችኋል ማለት ነው። ቀጣይ ሪተርን ታይፕ አለው። ያ ፋንክሽን ኮል ሲደረግ ምን ሪተርን ያርግ ነው? ስፔሲፋይ ዘ ታይፕ ኦፍ ዳታ ዘ ፋንክሽን ሃዝ ቱ ሴንድ ቱ ዘ ኮሊንግ ፋንክሽን። ያ ኮል ይደረጋል የሆነ ቦታ ላይ ሆነን ኮል ስናደርገው ለዛ ኮል ላደረገው መላክ ማለት ነው። ኢት ሜይ ቢ ዘ ሪዛልት ኦፍ ታስክ ፐርፎርምድ ኢን ዘ ፋንክሽን። እንግዲህ ሜን ፋንክሽን ብዙ ጊዜ የማይቀር ነው። ሁሉም ሲ ፕላስ ፕላስ ፕሮግራም ሜን ፋንክሽን ከሌለው መስራት አይችልም ማለት ረን መሆን አይችልም። ስለዚህ ኤቭሪ ሲ ፕላስ ፕላስ ኮድ ሃዝ አ ሜን ማለት ነው። እና ኮምፓይለሩ ኤክስኪዩት ሲያደርግ ከየት ነው የሚጀምረው? ከሜን ነው። ዘ ኤክስኪዩሽን ኦፍ ፕሮግራም ስታርትስ ፍሮም ሜን ፋንክሽን and every program or every C++ program must have only one main function ማለት ነው። እንግዲህ main function ግዴታ ይኖረናል ማለት ነው። እዛ main function ውስጥ የተለያዩ ስራዎች ኢኒሻላይዝ እናደርግ እንችላለን፣ ፋንክሽን ኮል እናደርግ እንችላለን፣ ወይም ደግሞ የተለያዩ ስራዎችን እዛ ውስጥ መስራት እንችላለን ማለት ነው። ሌታስ ሲ አሁን እዚህ ጋር ይሄን ፕሮግራም ምንድነው የሚሰራው? እዚህ ጋር መጀመሪያ ዶክመንቴሽን ሴክሽን አለ፣ ኮሜንት አለ። this program accepts two integer numbers and prints out their sum ይላል። ሲንግል ላይን ኮሜንት ነው። ሰም የምትለው እዚህ ጋር መሆን አለባት። ይሄ በስተት ነው ወደዚህ ሲመጣ። ከዛ ኢንክሉድ ዳይሬክቲቭ አለ እዚህ ጋር iostream.h የሚለው ላይብራሪ ኢንክሉድ አድርገናል። ከዛ ሜን ፋንክሽን አለ። ሜን ፋንክሽን ውስጥ እዚህ ጋር እንደነገርናችሁ
ቅድም እንደነገርኳችሁ ፓረንቴሲስ አለ፣ ከዛ ብሬስ አለ። ስለዚህ እዚህ ፓረንቴሲስ ካለ እሱን ካገኘ በኋላ ከዛ ብሬስ አለ፣ ቦዲው አለ። እዚህ ጋር ነው የሚያልቀው። ሶስት ቫሪያብሎችን ዲክላር አድርገናል፣ ኤ ቢ እና ሰም የሚሉ። ከዛ ሲአውት ሲኢን የሚባሉ ኦፕሬተሮች አሉ። ሲአውት ማለት ስክሪን ላይ ፕሪንት ማድረግ ስትፈልጉ ሲአውት እንጠቀማለን። ከዩዘሩ ወር ከኪቦርዱ የምንፈልገውን ቫልዩ መቀበል ስንፈልግ ደግሞ ሲኢን ኦፕሬተር እንጠቀማለን እና ግሬተር ዛን ሳይን ደብል ግሬተር ዛን ሳይን ተጠቅመን ማለት ነው። አሁን እዚህ ጋር ሁለት ቫሪያብሎችን ይቀበላል። ከዛ ኤ ፕላስ ቢ ሰምን ካልኩሌት ያደርግልናል ማለት ነው። አሁን እዚህ ጋር ኪዩንሲ ከፍቼ ላሳያችሁ አንዴ። ኦር ኪዩንሲ የፈለጋችሁትን ትርቦ ሲ ፕላስ ፕላስ የፈለጋችሁትን ፕሮግራም እንትን መጠቀም ትችላላችሁ። አይ ሚን ኮምፓይለር ማለት ነው። አይዲ ከዛ ይሄኛውን አይዲ ለምሳሌ ኪዩንሲን እጠቀማለሁ እኔ። እዚህ ጋር እንደምታዩት ምንድነው የምናደርገው? ቀጥታ ፋይል ጋር ኪዩንሲን ጉግል ጋር ሄዳችሁ ማውረድ ትችላላችሁ። ከዛ ኮምፒውተራችሁ ላይ ኢንስታል ማድረግ ትችላላችሁ። ጉግል ከዛ ፋይል እንላለን ኒው። አሁን መጀመሪያ C++ ሶርስ ፋይል ይላል። ከዛ ኦኬ እንላለን። ኦኬ አሁን ኪዩንሲ ላይ እየጻፍኩ ነው። መጀመሪያ ኮሜንት ሴክሽን አደረኩኝ። ሶሪ ሄሎ ወርልድ ፕሮግራም ኦር ፈርስት C++ ፕሮግራም ይሄ ኮሜንት ነው፣ ዲስፕላይ ሆነም። ከዛ ኢንክሉድ ዳይሬክቲቭ አለ። ኢንክሉድ iostream .h ከዛ በኋላ ምንድነው ሜን ፋንክሽን ያስፈልገናል ማለት ነው። ግሎባል ዲክላሬሽን ከፈለግን እዚህ ጋር ግሎባል ቫሪያብሎችን ዲክላር ማድረግ እንችላለን። ከውጭም ሜን ውስጥም ከፈለግን ሜን ፋንክሽን ውስጥ ዲክላር ማድረግ እንችላለን ማለት ነው። ለምሳሌ የሁለት ቁጥሮችን ድምር የሚያወጣልን ሁለት ቁጥሮችን ከኛ ይቀበልና የሁለቱን ድምር ካልኩሌት አድርጎ ዲስፕላይ የሚያደርግልን ብንሰራ ሶስት የሆኑ ቫሪያብሎች ያስፈልጉናል ማለት ነው። የመጀመሪያው ቫሪያብል ኤ ነው። ይሄ ቫልዩ ስቶር ያደርግልናል አንድ ቫልዩ የመጀመሪያውን ቁጥር፣ ቢ የሁለተኛውን ቁጥር ስቶር ያደርግልናል፣ ሳም የሚል የሶስተኛውን ቁጥር ኦር የድምሩን ይሰራልናል ማለት ነው። ከዛ በኋላ ሰሚኮለን እናስቀምጣለን ማለት ነው። ከዛ ምንድነው የምናደርገው? ሲአውት ኢንተር the first number ካለን በኋላ ኤንድ ኦፍ ላይን ከርሰራችን ኒው ላይን ላይ እንዲመጣ ኤንድ ኦፍ ላይን እንላለን። ከዛ ድጋሜ ምንድነው ሲን የሚል እንጽፋለን። ይሄ ማለት ሶሪ ሲን ኤን አክሴፕት አድርገን ኤ ላይ ስቶር አድርግልናል ነው። ከዛ ድጋሜ ምንድነው የምናደርገው? ቢን እንዲቀበልልን ኦር ሰከንድ ነምበሩን እንዲቀበልልን ማለት ኢንተር ዘ ሰከንድ ነምበር ካለን በኋላ ሲኢን ቢ ከዛ ቀጣይ ምንድነው ሰሙን ካልኩሌት ማድረግ ነው። ሰም እዚህ ጋር ሲጀምር አዲስ ላይን ላይ እንዲጀምር ኢንድ ኦፍ ላይን ብለን ማጨመር እንችላለን። ሰም ኢዝ ኢኳል ቱ ኤ ፕላስ ቢ ከዛ በኋላ ሲአውት ብለን ሲአውት ማለት አውትፑቱን ዲስፕላይ ያደርግልናል። ሰም ኢዝ ኢኳል ቱ ብለን ድጋሜ አንግል ብራኬት ከፍተን ሰም የሚለው እንግዲህ የሁለቱን ቁጥሮች ድምር ስለያዘልን ማለት ነው። ከዛ በኋላ እዚህ ጋር ፋይል ብለን ሴቭ ማድረግ አለብን። ሴቭ ኦር ሴቫስ ስትሉት ቀጥታ ሴቭ ላደርገው ወይ ይላችኋል ማለት ነው። ትንሽ ጠብቁ። እንግዲህ ይሄ ኪዩንሲ ይባላል። ከዛ ፈለጋችሁት ጋር ሄዳችሁ ረን ማድረግ ጥሩስ። አሁን ዶክመንትስ ውስጥ ራይት ክሊክ አድርጌ ኒው ፎልደር ክሬት ላደርግ ነው። እዚህ ውስጥ C++ ኮድ ብዬ ፎልደር ክሬት አደረግኩኝ። ነው እዚህ ጋር ኒው ፎልደር C++ ኮድ እዚህ ውስጥ ፋይል ኔሜን ከታች እዚህ ጋር ታያችኋል። ፋይል ሰም
ዶት ሲ ፕላስ ፕላስ ፋይል ማለት ሳም ብቻ ብትሉት ሲ ፕላስ ፕላስ መሆኑን ስለሚያውቀው እዚህ ጋር ከታች ሴቭ አስ ታይፑን ሴቭ ማለት በቂ ነው ማለት ነው። ከዛ ወደ ኪዩንሲያችን እንመለስና ኪዩንሲ ጋር እዚህ ጋር የሚሮጥ ሰው ይታያችኋል። ሾርት ረን ማድረግ ትችላላችሁ። ኦር እዚህ ጋር ዲባግ ውስጥ ገብታችሁ ረን ማድረግ ትችላላችሁ። ኤረራችሁን ኤረር ካለ ኤረር ያሳያችኋል። ረን አረኩት። ከዛ የስ ስለው እዚህ ጋር ቀጥታ ኤረር ካለ ያሳየኛል ማለት ነው። ቢልድ እያደረገ ነው። ኤረር ካለ ያሳየናል፣ ላይኑን ያሳየናል፣ ስንተኛው ላይን ላይ እንደሆነ። ከዛ እኛ ደግሞ ምን እናደርጋለን? አውትፑቱን እናያለን ማለት ነው። ኦኬ ሰክሰስፉሊ ራን ሆኗል ብሎ ራሱ ይነግረናል። ታያችሁ እዚህ ጋር ሰክሰስፉሊ ቢውልድ ይለናል። ሰክሰስፉሊ ቢውልድ ይለናል። ከዛ መጣ ኢንተር ዘ ፈርስት ናምበር ይለናል። ኢንተር ዘ ፈርስት ናምበር ይታያችሁ። ኢንተር ዘ ፈርስት ናምበር የሚለው ኪዩንሲው ኢንተር ዘ ፈርስት ናምበር ይላል። አሁን ቁጥር ላስገባለት ነው። 50 አስገባውለት። 50 አስገባውለት። ከዛ ኢንተር ኪ አለ ኪወርዳችሁ ጋር ኢንተር ስትሉ ኢንተር ዘ ሰከንድ ናምበር ይላል። 100 አስገባውለት። ከዛ ኢንተር ኪ አለ ኪወርዳችሁ ላይ ኢንተር የሚል እሱን ስትነኩ ድጋሜ ሰም ኢዝ ኢኳል ቱ 150 ይላል። 150 ነው የሁለቱ ድምር ይላል። ሰምን በዚህ ወይ መስራት ይችላል ማለት ነው። እንግዲህ ይሄ የመጀመሪያው የሲ ፕላስ ፕላስ እንዴት መጀመሪያ ኮዳችንን ረን እናደርጋለን፣ ሁለት ቁጥሮችን እንዴት አክሴፕት እናደርጋለን የሚለው ነው። ቀጣይ ቱቶሪያል ሌሎች የሲ ፕላስ ፕላስ ቤዚክ ኮንሰፕቶችን አቀርብላችኋለሁ ማለት ነው። አመሰግናለሁ። ላይክ፣ ሼር፣ ሰብስክራይብ ማድረግ አትርሱ። ፓርት 2 ላይ ደግሞ ሌሎች ቤዚክስ ኮንሰፕቶች አሉ፣ እነሱን እናያለን ማለት ነው። ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። ቴንክ ዩ